ጤና ይስጥልን የተወደዳችሁ ሬዮትን ስለምትመለከቱ እጅግ ደስ ይለናል። የፌስቡክ ገጻችንን ላይክ አድርጉ፣ ሐሳቦቻችሁን በሬዮት ሚዲያ gmail.com በኩል ብትሰዱልን እንወዳለን። የዛሬው የሬዮት እንግዳ ከ1985 ከተማ ወዲህ በኢትዮጵያ የህትመት መገናኛ ብዙሃን በስፋት የተሰማራው የበርካታ ጋዜጦች ባለቤትና ዋና አዘጋጅ ሆኖ ያገለገለው እውነትና ትክክል መሆኑን ላመነበት ግብ መሳካት ሲል እጅግ ውድ ዋጋ የከፈለው እውቁ ጋዜጠኛ እስክንድር ነጋ ነው። እስክንድር 9 ጊዜ ያህል የታሰረ ብዙ ፈተናና መከራ የተቀበለ ሆኖም ከዚህ ሁሉ በኋላ እንኳን ስለ ዲሞክራሲና ነጻነት ከሁሉ በላይ አስፈላጊነት፣ ስለ መሰረታዊና ትርጉም ያለው ለውጥ ጠቀሜታ፣ ይቅር ስለመባባልና ተቀራርበው ስለመነጋገር ስለመደራደር የኢትዮጵያችንን መጻኢ ዕድል ብሩህ ስለማድረግ ሳይታክት በመናገር ላይ ያለ ኢትዮጵያዊ ጋዜጠኛ ነው። እስክንድር ባለፉት 27 ዓመታት ውስጥ ኢትዮጵስ፣ ሀበሻ፣ ወንጭፍ፣ አስኳል፣ ሳተናው፣ ምኒልክ የተሰኙ ጋዜጦች አትሟል፣ ጽፏል፣ ሌሎችም እንዲጽፉ መድረክ ፈጥሯል። በቅርቡ ከ6 ዓመት ተኩል እስር በኋላ የ18 ዓመት ፍርዱ ተቋርጦና እልባት አግኝቶ እነሆ ከቤተሰቡ ከወገኖቹ ጋር ሊገናኝ ከሰፊው ህዝብ ጋር ሊቀላቀል በቅቷል። በዚህም እጅግ ተደስተናል። ለርዕዮት የእንግድነት ጥያቄ ስናቀርብለት ተቀብሎ እዚህ ርዕዮት ስቱዲዮ በመገኘቱም ከልብ የፈለቀ ብዙ ምስጋና እናቀርብለታለን። እስክንድር የተለያዩ ዓለም አቀፍ ሽልማቶችንም አግኝቷል። ዛሬ ብዙ ከሚያባብለን የህይወት ጉዞ ከሙያው ከነባቡና ከርዕዮቱ ሊያጋራን እኛው ዘንድ ነው። ክብራትና ክብራን የዛሬ የርዕዮት እንግዳችን እውቁ ጋዜጠኛ እስክንድር ነጋ ነው። እስክንድር እንኳን ደህና መጣ። በጣም አመሰግናለሁ ቴዲ፣ በጣም ክብር ይሰማኛል። ድል ለዲሞክራሲ! ድል ለዲሞክራሲ! የሚያዋጣው እሱ ነው፣ የሚያዋጣው እሱ ነው። እና የችግሮቻችን ሁሉ መቋጫና መፍትሄው ዲሞክራሲ ነው። እና ድል ለዲሞክራሲ! ይሄኛውን በነገራችን ላይ እዚህ ችግር አላቋርጥህና ጋዜጠኛ እስክንድር ነጋ ብለሃል፣ ግን እኔ ሁሉ ጊዜ አሁን ነጠላ ዜማ ይሆናለች መሰለኝ በኢንተርቪው መጀመሪያ ላይ እንደዛ ሲያስተዋውቁኝ ጣልቃ ገባ እና አይ እኔ ጋዜጠኛ ብቻ አይደለሁም ጋዜጣ የዲሞክራሲና የሰብአዊ መብትም ተሟጋች ነኝ ይላለሁ እና ለዚህም ምክንያት አቀርባለሁ። ጋዜጠኛ ብቻ ሆኜ መስራት ባለመቻሌ ሳልወድ ተገድጄ የዲሞክራሲና የሰብአዊ መብት ተሟጋች ሆኛለሁ እላለሁና ጋዜጠኝነት ይከለክላል እንዴ? እሱም የዲሞክራሲ አክቲቪስትነት ወል በዲሞክራሲ ጋዜጠኛ ስትሆን የምር ሙያውን ከተከተልከው የመብትህ ጠበቃ መሆን አይደለም ወይ ማለት ነው? ልክ ነው። ማለትም እኛ እንግዲህ መጀመሪያ ወደ ጋዜጠኝነት ዓለም ውስጥ ስንገባ እኔ ብቻ አይደለሁም ነጻ ፕሬስ ውስጥ የነበር ነው፣ በተለይ ወጣቶቹ በዛን ዘመን ወጣት የነበር ነው ፍላጎታችን ጋዜጠኛ ብቻ ሆኖ መስራት ነበረ። በሂደት የተማርነው ነገር ምንድን ነው? ዲሞክራሲ ከሌለ በስተቀር ጋዜጠኛ ብቻ ሆነ መስራት እንደማይቻል ነው። ስለዚህ ሳትወድ በግድህ ሁኔታዎች ስለማይፈቅዱልህ ዲሞክራሲ መብትህን ለማስከበር መታገል እንዳለብህ ነው። ዲሞክራሲና ሰብአዊ መብትህን ለማስከበር እንደምትገደድ ነው የተማርነው። ያንተ መብት ደግሞ የነጻነት ደሴት ሊሆን አይችልም። የጋዜጠኛ መብት የነጻነት ደሴት መሆን ስለማይችል ለአጠቃላዩ ነጻነት፣ ለአጠቃላይ ዲሞክራሲ መብቶች የግድ መታገል አለብህ። የአጠቃላይ ነጻነት ሲከበር ነው እንደ አንድ ንዑስ መብት ሆኖ የጋዜጠኛ መብት የሚከበረው የሚለው ላይ ነው የደረስንበት እና በዛ መንገድ ላይ ነው ያለሁት። ጋዜጠኝነት ራሱ ያንን ማድረግ አይደለም ወይ ብዬም ስለመጠየቅ ነው። አንዳንድ ይሄ ጋዜጠኝነት ብቻ ነው መሰራው ሲል አንድ ሰው ምን ማለቱ ነው? ምክንያቱም ጋዜጠኝነት ስልጣንን መገዳደር፣ ጋዜጠኝነት የተደበቀ እውነትን ማውጣት፣ ጋዜጠኝነት ለሌሎች መብት መቆምን ጭምር የሚያካትት ሙያ አይደለም ወይ? ልክ ነው። ግን አንድ ጊዜ መብቱ ከተከበረ በኋላ ለመብቱ የምትታገልበት ምክንያት የለም። ጥበቃ ያስፈልገዋል። ጥበቃ ያስፈልገዋል። እሱ እንደ ማንኛቸውም ዜጋ ሆነ ያው የጥበቃው አካል ትሆናለህ። ትክክል ነህ። ካልቲቬትድ መሆን አለበት፣ መኮትኮት አለበት። አሁን እንዳልከው ለረዥም ጊዜ የዲሞክራሲያዊ ስርዓት በኖሩባቸው ሀገሮች እንኳን ዲሞክራሲ ዩ ካንት ቴክ ኢት ፎር ግራንትድ ፈረንጆች እንደሚሉት፣ ይሄን ወደ አማርኛ እንዴት እንደመለሰው አላውቅም። ሹድንት ቢ ቴክን ፎር ግራንትድ አለ ብለህ በቃ አልቋል፣ ተሰርቶ ተጠናቋል ብለህ የምትወው ነገር አለ። የምተኛው አይደለም፣ ሁል ጊዜ ዘብ መቆም አለብህ ለመብትህ የሚባል ነገር አለ። በዛ መንፈስ እንደ ማንኛቸውም ዜጋም አንተ አብረህ ትቆማለህ። ግን ዲሞክራሲው በሌለበት ሁኔታ ግን አክቲቭሊ መታገል ሌላ ዳይሜንሽን፣ ሌላ ጥያቄ ነው። እንግዲህ እታገላለሁ በምትልበት ጊዜ እስር መግባት አለ፣ ወደ ስደት መሄድ አለ፣
ጋዜጠኝነቱ ብቻ ሳይሆን ከህዝብ ጋር ገብቶም አክቲቭሊ ለዲሞክራሲው አስተዋጽኦ ማበርከት አለ በተለያየ ዳይሜንሽን ይገለጻል። የዲሞክራሲ መብቱ በተከበረበት ሁኔታ ግን ሙያ ላይ በዋናነት ፎከስ አድርገ መስራት ይችላል። በነገራችን ላይ በጋዜጠኝነቱ ተሰርበት ጊዜ ከፓርቲዛንሺፕ ጋዜጠኛ ነፃ መሆን አለበት ሲባል ከፓርቲዛንሺፕ ከመስመር ከፖለቲካ መስመር ያ በጣም ወሳኝነት አለውና ከፓርቲዛንሺፕ ነፃ መሆን ያስፈልጋል ዲሞክራሲያዊ መብቱ ከተከበረ በኋላ። ከፓርቲ ያው ከፓርቲዛንሺፕ ወይም ወደ አንድ የፖለቲካ ቡድን ወይ ፓርቲ ውግንና ጠግባት ውስጥ ይመረጣል ማለት ነው። ግን ከእውነት ነፃ ልትሆን አትችልም። አንደኛ ፈጽሞ ጋዜጠኛ እንደሆነ ለእውነት ወገንተኛ ነው መሆን ያለበት አንደኛ። ሁለተኛ ደግሞ ይሄ ሚዛን የሚባለው ነገር ራሱ መወራት የለበትም ወይ? ሚዛን ማለት እውነቱ ወዳለበት ወደ እውነቱ ለመጠጋት መሞከር አይደለም ወይ መሆን ያለበት? ሚዛን የሚባለው ነገር ራሱ ትክክል። እኔ አሁን ከሁለተኛው ጋር ነው አሁን ካልከው ጋር ነው። ሚዛን ማለት ከእውነቱ ጋር መወገን ማለት ነው እንጂ የግድ ማወደስና የግድ መንቀፍ ማለት አይደለም። አክቹአሊ ሚዛን የሚለው ምንድነው? ለሁለት በአንድ ጉዳይ ላይ ሁለት ሳይዶች ይኖራሉ፣ ሁለት ወገኖች ይኖራሉ። ስለዚህ ሚዛን በሚባልበት ጊዜ ሁለቱንም ወገን ታስተናግዳለህ። ግን የጋዜጠኝነት ዋንኛው ተግባር የሁለቱንም ወገን ካስተናገድክ በኋላ ከዛ በኋላ ያለው ተግባር ነው። ያም እውነቱን ፈልፍለህ ማውጣት ነው። ያንን ወደ ያ የወጣውን እውነት ወደ ህዝብ ማድረስ ነው። ከሁሉም በላይ ደግሞ እዛ ላይ ማያቆም እውነቱን ወደ ህዝብ ማድረስ ብቻ ሳይሆን እውነቱን መተንተን ነው። አዎ፣ ይሄ ሁሉ ከጋዜጠኛ የሚጠበቅ ተግባር ነው። መተንተን ያስፈልጋል። እርግጥ አንድ ጋዜጠኛ ላይ ሰራው ይችላል። በዚህ ላይ አጠቃላይ የሙያ ማለታችን ነው። አንድ ጋዜጠኛው ፕራይመሪ ተግባሩ የሁለቱንም ወገን ለህዝብ ማድረስ ሊሆን ይችላል። ከዛ በኋላ ደግሞ እውነት የሚፈልገው ሌላ ሊሆን ይችላል። ከዛ በኋላ ደግሞ እውነቱን መተንተን ደግሞ ሌላ ሰው ሊሰራው ይችላል። ግን በአጠቃላይ ጋዜጠኝነትን የተመለከትኩ እንደሆነ ዋናው ስራ ነፍሱ ያለው እውነቱን ማምጣት ብቻ አይደለም፣ እውነቱን መተንተን ላይ ነው። እውነቱን ህብረተሰቡ ህብረትና ይሄ ትልቅ ከኢህአዴግ ጋር ያለው መሰረታዊ ልዩነት ይሄ ነው። ኢህአዴግ ከጋዜጠኞች የሚፈልገው አንድ ነገር ነው፣ ሁለቱንም ወገን ብቻ አስተናግድ። እኔ ዲሞክራሲ ያለው ብያለው፣ ተቃዋሚዎች ዲሞክራሲ የለም ብለዋል። ያንን ካደረክ በኋላ በቃ ከዛ በኋላ ቁም ነው የሚለው። እዛ ጋር መቆም አንችልም። ያጣላን ይሄ ነው፣ ያጣላን እዚህ ላይ ነው። መቆም አንችልም፣ መተርጎም አለብን፣ መተርጎም። ከዛ በኋላ በተግባር ኢትዮጵያ ውስጥ ዲሞክራሲ መኖርና አለመኖርም መፈተሽ አለብን። ከፈተሽም በኋላ ደግሞ ያገኘነውን ውጤት ያን እውነታ የምንለው ማለት ነው፣ እውነታውን መተንተን አለብን። የተጣላ ነው እዚህ ላይ ነው የተጣላ ነው። እውነቱን ፍለጋ ስንሄድ ነው የተጣላ ነው። እውነቱን ስንተነትን ነው ያንን ነው። ወገናዊነት አለ፣ ወገናዊነት አይደለም። በተለይ በዲሞክራሲ ጥያቄ ላይ ወገናዊነት አይደለም። መብት ተከብሯል አልተከበረም በሚለው ላይ አንድ ሰው ውስጥ ደግሞ በዲሞክራሲ ውስጥ ወገናዊ መሆንን ምርጫው ሆኖ መቀመጥ የለበትም ወይ? ገበያው አይደለም የመወሰን ያለበት? ይሄ ሰው ወገንተኛ ነው ብሎ ገበያው አለመቀበል ይኖርበታል እንጂ ወገንተኛ ስለሆነ ተጻፍ መባል ሳለበት ወይ የሚል ጥያቄም አለኝ። ትክክል። በነገራችን ላይ ዲሞክራሲያዊ ስርዓት ባለባቸው ሀገሮች ውስጥ የሚሆን ጋዜጠኛ ሁሉ ገለልተኛ አይደለም። ገለልተኛ በምንለው ሰንስስ እንትኑን የሚዲያ መድረኩን የተመለከትክ እንደሆነ ሁሉም አይነት አስተሳሰቦች አሉ። ያ ምንድን ነው? የፖለቲካ አቋም ወስደው የሚጽፉ የሚናገሩ ጋዜጠኞቹም አሉበት። ይሄ የሚዲያ ላንድስኬፑ ሀሳብን በነጻ የመግለጽ መብት አድማሱ አንድ አካል ነው። ግን ሜንስትሪም ፕሬስ የምንለው አለ፣ መሀል ላይ ያለው ፕሬስ አለ፣ አብዛኛው ህዝብ የሚፈልገው አይነት ፕሬስ አለ። ይሄ ደግሞ ቅድም እንደተባለው ሚዛኑን ጠብቆ የሚሰራ ነው። ሁለቱም ወገን ወግኖ ሳይሆን ሁለቱንም ወገን አስተናግዶ እውነትን ፈልጎ እውነት የሚተነተን ነው። ይሄን ነው ሜንስትሪም ፕሬስ የምንለው። በዳርና በዳር በኩል ግን ከግራና ከቀኝ በኩል ሆነው ግን አቋም ይዘው የሚጽፉ የሚናገሩ ሚዲያዎች ይኖራሉ። ስለዚህ ሚዲያውንም በአጠቃላይ ጋዜጠኛ ሁሉ ሚዛናዊ ነኝ ብሎ መስራት አለበት ማለት አይደለም። ወገናዊ ሆኖ መስራት ራሱ መብት ነው። ወገናዊ ሆኖ መስራት ራሱ የሚዲያ ላንድስኬፑ የሀሳብን በነጻ የመግለጽ እንትን አድማሱ የዲሞክራሲ መብት ራሱ መገለጫ ነው። ዲሞክራሲ ያለ ገደብ ስትል ምን ማለት ነው? በተለያየ ጊዜ ስተነሳው እመለከታለሁ እና በዲሞክራሲ ማዕቀፍ ውስጥ ሊስተናገድ የማይገባ ሀሳብ የመግለጽ መንገድ ወይም ዘይ አለ ወይ? በመሰረቱ ለምሳሌ ፈርስት አሜንድመንት ዲሞክራሲ ያለ ገደብ ማለት ነው። እዚህ የአሜሪካን ሀገር ምሳሌ በወስድልህ ይሄ ምንድን ነው? ሀሳብ ያለ ምንም ገደብ ሳይጣልበት ይስተናገዳል። ይህንም ሰፋ አድርገው እነሱ በህገ መንግስታችሁ ውስጥ የአሜሪካን ህገ መንግስት የተመለከትክ እንደሆነ ያፈለግከውን ሀሳብ ይዘህ መደራጀት ትችላለህ። ያፈለግከውን ሀሳብ ይዘህ ወደ ህዝብ መግባት ትችላለህ። ለምሳሌ ዲሞክራሲ ገደብ አለባቸው የምንልበት ጊዜ ምንድን ነው? በተቃራኒው ልልህና ዲሞክራሲ ያለ ገደብ ስትል እስቲ ዲሞክራሲ በገደብስ ምን ማለት ነው የሚለውን እንየው። ዲሞክራሲ በገደብ
በምንልባቸው ለምሳሌ ባንዳ አፍሪካ ሀገሮች ውስጥ ማኔጅድ ማኔጅድ ማለትም ለምሳሌ አሁን በብሔር መደራጀት ክልክል ነው። በሃይማኖት መደራጀት ክልክል ነው። ወዘተ ገደብ ይጣልበታል። ስለዚህ ያንን በዲሞክራሲ በገደብ ነው። ዲሞክራሲ በገደብ ያለ ገደብ ምንልበት ግዜ ግን ምንም አይነት ገደብ አይኖርም። ማንኛቸውም ሰው ባፈለገው መንገድ መደራጀት ይችላል። ለምርጫ መቅረብ ይችላል። ሐሳቡን መግለጽ ይችላል ማለት ነው። ይሄ ሞዴል ከየት መጣ ያልከኝ እንደሆነ በዋናነት ምን ተክሰው እዚህ አሜሪካን ሀገርና ምዕራብ አውሮፓንም ነው። ይሄንን ነገር እነሳውበት ዋና ምክንያት ምንድነው? ዲሞክራሲ ያለ ገደብ የሚለው ሐሳብ ሲጀመር ዲሞክራሲ የሚሰራው በህግ ጥላ ስር አይደለም ወይ ማለት ነው። የፈለኩት ዲሞክራሲ በህግ ጥላ ስር ሰራ ማለት ለምሳሌ በአንዳንድ ሀገራት ውስጥ ህዝቦችን እሱን ነገር ራሱ ማን እንደሚወስነው እርግጥ ማሰብ ያስፈልጋል። ይገባኛል እሱ ነገር ግን ህዝቦችን ወደ ግጭት የሚወስድ ኃይልና አመጽን በአንድ የተለየ ማህበረሰብ ላይ የሚቀሰቀስ አይነት ጽሁፍ ለምሳሌ በማህበረሰብ ውስጥ እንዳይንሸራሸር አንድ ህግ ቢገድብ ዲሞክራሲን ሸርፏል መባል ነው ያለበት ወይስ የሀገሩን ህልውናና የሀገሩን ደህንነት የመጠበቅ እርምጃ ተደርጎ ነው መወሰድ ያለበት? ምህዳሩን አስፈታ ነው ግን አንዳንድ ለአገሩና ለማህበረሰቡ ሁሉና አደገኛ በሚሆኑ ተግባራት ላይ ገደብ ቢጣል ዲሞክራሲ ተሸርፏል ማለት እንችላለን ወል እንዳልከው አሁን ምንድነው በዲሞክራሲ ፍቶች ላይ የሚጣለው ገደብ ምንድነው? የሌላው መብት እስካልለካ ድረስ ነው። ይሄ በፕሮግራም ህል አይደለም። አንተ በፈጸምከው ተግባር በሌሎች ላይ ጉዳት የአካል ጉዳት ደርሶ ከሆነ እሱ በህግ ጥላ ስር የሚታይ ነው። በአካል ላይ ጉዳት እስካደረስክ ድረስ ለምሳሌ እንደምሳሌ ላቀርብልህ የኬኬኬን የኬኬኬ የሚባል ድርጅት አለ ከነገር ውስጥ የክላን የሚባል ማውራህኔ አሁን ኢትዮጵያን በአምሮቹን ውስጥ አስገብተን እንድናስብ ነው ይፈልጋል። እኔ በዛው የአሜሪካን ማነሳው እንደነው ሪፈረንስ ፖይንት ነው። ገደብ አሜሪካን ሀገር ውስጥ ተጠሏል አልተጣለም እንደ ሞዴል ነው ስለዳት እንችላለን አንችልም የሚለው ነው። ግን ከአሜሪካ ወጥተን ወደ ደቡብ አፍሪካ መሄድ እንችላለን አሁን ደቡብ አፍሪካ ውስጥ ለምን ለኛ ስለሚቀር ምሳሌው ለኛ ስለሚቀር ማለት ነው። አሁን የደቡብ አፍሪካ ምሳሌ ተመለከትክ እንደሆነ ደቡብ አፍሪካ ውስጥ ነጮች አሉ። የራሳችን መንግስት ተገንጥለን የራሳችንን መንግስት መመስረት እንፈልጋለን የሚሉ የነጭ በላይነት የሚያራምዱ ድርጅቶች አሉ። እነሱ ገደብ አልተጣለባቸው በነጻነት ተደራጅተው ለምርጫ እየቀረቡ በተደጋጋሚ ተሸንፈዋል። በሌላው ጽንፍም ደግሞ ደቡብ አፍሪካ የጥቁሮች ብቻ ነች፣ ነጫቸው ወራሪዎች ናቸው፣ እንደውም የዜግነት መብትም አይገባቸውም የሚሉ ድርጅቶች አሉ። እነሱም ላይ ገደብ አልተጣለም። ዲሞክራሲ ያለ ገደብ ማለት ይሄ ነው። ሆኖም ግን እነዚህ ድርጅቶች አልፈው አሁን እነዚህ ደቡብ አፍሪካ የጥቁሮች ናቸው የሚሉ ድርጅቶች አልፈው ነጮች ላይ ጥቃት የሚያደርሱ ከሆነ ይሄ በወንጀለኛ መቅጫ የሚታይ ነው። ሄት ስፒች ጥቃት አይደለም፣ አካላዊ ጥቃት ያልሆነ ግን ወንጀል የሆኑ ነገሮች አሉ አይደል? የጥላቻ ንግግሮች ለምሳሌ ወንጀል አይደሉም ወይ ነው? ወል ሄት ስፒች ትክክል። አሁን ሄት ስፒች የሚለው ዲፋይን የሚደረገው መስመር አቋርጣ አላቋረጠም የሚባለው ዲሞክራሲ ያለ ገደብ በተከበረባቸው ሀገሮች በሌላ ሰው ላይ በሌላ ግለሰቦች ላይ የአካል ጥቃት አስከትሏል አላስከተለም በሚለው ነው። ኮንቴንቱ አይደለም፣ ስለተናገርኩ አይደለም። አሁን ነጮችን የኬኬን ምሳሌ መውሰድ ይችላለን። እዚህ ኬኬኬ አሜሪካ የነጮችን ነች ጥቁሮቹ ዲፖርት መደረግ አለባቸው ወደ አፍሪካ መመለስ አለባቸው ይላል። ይሄ በፍሪደም ኦፍ ኤክስፕሬሽን በሀሳብ ነጻነት ውስጥ ይሄን ማለት ይችላሉ። ግን አልፈው ጥቁሮችን ሲያጠቁ ነው ወደ ህግ መሄዱት። ወንጀል እኮ የሚሆነው አንድ ነገር በነገራችን ላይ የግድ አካላዊ ጥቃት ሲሆን አይደለም። ለምሳሌ ማስፈራራት ወንጀል ነው እንደምታውቀው። ማስፈራራት ወንጀል ነው። ማስፈራራት እኮ ንግግር ነው፣ ግን ወንጀል ነው። ስለ አንድ ነገር ወደ ወንጀልነት የሚያድገው አንድ አካላዊ ጥቃት የግድ መሆን አለበት ማለት አይመስለኝም እያልኩ ነው። ግን ጥቃት ያስከትላሉ ተብሎ ሲታመን ወይም በጥላቻ ንግግር ብየና ውስጥ ወድቋል ተብሎ ሲታመን ወንጀል ይሆናል። አይ ሲታመን አይደለም፣ ይቅርታ አድርግልኝ። እዛ ላይ ነው ትልቁ ቀይ መስመር። ያለ ገደብ የምንለውም እዛ ላይ ነው። ሲደርስ ነው። ለምን ሲደርስ ይጠብቃል ወይ ህግ ነው ማለት ሄት ስፒች የሚባለው። ሄት ስፒች እኮ ሲነገር ንግግር ይሆናል። ከዛ ተግባር እኮ ከተከተለ ከጥላቻ ንግግር ድንበር ውጪ ነው። አንድ ሰው ጥቃት ሲያደርስ በቃ ያ ነገር ሄት ስፒች አይደለም። ቴዲ እዛ ላይ ችግሩ እኮ እዛ ላይ ነው እኮ። አየህ እሱ አስቸጋሪ ስለሆነ እኮ አሁን ይሄ የተባለው ሄት ስፒች የተባለው የጥላቻ ንግግር የተባለው ወደ ኃይል እርምጃ ይወስዳል አይወስድም ብሎ ማን ነው የሚበይነው? እሱ ነው አሁን መታየት አለበት። አይ በተግባር አሁን አሜሪካን ሀገር ውስጥ በፈርስት አሜንድመንት ያቀረቡት መስፈርት
አክቹአሊ አንተ ያልከውን ማቋረጥ አለበት በተግባር መታየት አለበት ነው በተግባር ማየት አለበት በተግባር መታየቱ ብቻ ሳይሆን በዛ በደረሰው ጉዳትና በሄት ስፒቹ መካከል ተጨባጭ የሆነ ግንኙነት እንዳለው ተጨባጭ የሆነ ግንኙነት ያለው ከጥርጣሬ በላይ ማስረጃ ማቅረብ አለበት ነው አሁን ጀርመን በመትሄድበት ጊዜ ግን ለየት ያለ አተርጓጎም ያለው ለጀርመን በመትሄድበት ጊዜ ግን ወል ጀርመን ሆሞጂነስ ሶሳይቲ ነች እንደምታውቀው ከዚህ በፊትም ያው በጀርባ ታሪኳ ውስጥ በአይሁዶች ላይ አይሁዶችን ለማጥፋት ሂትለር ሞክሮ ነበር ስለዚህ ሄት ስፒች በአጠቃላይ አይሁድን የሚያጥላላ ማንኛቸውም ነገር ወደ ጥቃት ደረጃ ባይደርስም አይሁዶችን የሚያጥላላ ማንኛቸውም ነገር እንደ ሄት ስፒች ተቆጥሮ እንደ ወንጀል ይቀርጋል ኮንቴክስቱ ይለያል ከቦታ ቦታ ለዚህ ነው አሁን ጥያቄ ምንድነው አገሪቱ ያለችበት ሁኔታ ያያየች ለርሷ የሚሆን የዲሞክራሲ ልብስ መስፋቷ ችግር ያለበት ነው ወይ ነው የመጨረሻ ጥያቄ በዚህ ጉዳይ በዚህ ጉዳይ ላይ እኔ ደው አፍሪካ ምሳሌ ለኛ የሚሰራ ነው ማለት እኛም ጋር መከተል ያለብን ይሄን ሞዴል ነው አሁን የጀርመን ሞዴል አይደለም የኛን ሁኔታ ያያየው ሳይሆን እንደው ሐሳቡን እኛ አሁን በኢትዮጵያ ውስጥ እንደው ዲሞክራሲ ይምጣ ብለን ተነጋግረን የምንስማማበት ደረጃ ላይ ስንደርስ እንዴት ያሉ ነገሮች ናቸው ከግምት ውስጥ መግባት ያለባቸው የሚለውን እንደ ሐሳብ እንድናወራው ነው በሐሳብ ደረጃ እኔ አሁንም የዲሞክራሲ ያለገደብ ነው ማለት የዲሞክራሲ ላይ ያለገደብ መጣል የሞከረን እንደሆነ የማያልቅ ጭቅጭቅ ውስጥ ነው ነው አንድ ጥያቄ ልጠይቅ እዚህ ላይ አሁን እስር በጣም አስቸጋሪ መከራው የሚመስለኝ ተስፋ መስረቁ ነው ማለት ተስፋ ለማድረግ የሚያስፈልገው ሁኔታ ድባብና መረጃ ለረሽም ጊዜ ባልነበረበት ሁኔታ በጤንነት መቆየት ለመቆየት መጽሐፍ ቅዱስ ብቻውን በቂ ነው የሚል ጥያቄ አለኝ ማለት አንተ በተለያየ ጊዜ መጽሐፍ ቅዱስ እንዳታገኝ እንደሆነ በዚህም በጣም ሀዘን እንደሚሰማህ ተናግራለህ ግን ይህንን አስቸጋሪ ሁኔታ መጨረሻው ማይታይ በጣም ከባድ ሁኔታ መጽሐፍ ቅዱስን በማንበብ ብቻ መቋቋም ይቻላል ወይ ሪሊ እና ስለዚህ አስቸጋሪ ሰብአዊ ሁኔታ እንድትነግረኝ ፈልጌ ነው ቴዲ በጣም ይቻላል በመጽሐፍ ቅዱስ መልስ የሌለው ነገር የለም በመጽሐፍ ቅዱስ ውስጥ መልስ የሌለው ነገር የለም በዓለም ላይ ሊያጋጥም የሚችለውን ችግር በሙሉ መፍትሄውን በመጽሐፍ ቅዱስ ታገኘዋለህ ሁሉ ሰው ወዛ ይድናል ወይ ማለት ነው ወላ ጸጋም ነው መቀባትም ማለት ስጦታውም ያስፈልጋል በነገራችን ላይ በክርስትና እምነት በአይምሮም ታገኘው አይደለም በአይምሮ ፈትሸ በአይምሮ ፈልገም ታገኘው ነገር አይደለም መቀባትም ማለት ከሰማይ እንደ ስጦታም የምታገኘው ነገር ነውና ስለዚህ አሁን የምትለኝ ያልተቀባ ከሆነ ያንን ፈተና ለመቋቋም በቂ ምርኩዝ ላይሆንለት ይችላል ማለት ነው አይደለም መጽሐፍ ቅዱስን የምትረዳው መጀመሪያ በእምነት የእምነት ስጦታ ሲኖር መጽሐፍ ቅዱስን የእምነት ስጦታ ሳካል ተሰጠ እንድታምን ከበላይ ካል ተቀባ በስተቀር መጽሐፍ ቅዱስን እንደማንናቸው መጽሐፍ ብድግ አድርጋ አንብበል ትረዳው አትችልም ነው ስለዚህ እኔ ባለጸጋ ነኝ ብያምናለሁ የእምነት ባለጸጋ ስለሆንኩኝ መጽሐፍ ቅዱስን ሳነበው መጽሐፍ ቅዱስን ለመረዳት ችያለሁ መጽሐፍ ቅዱስን ስትረዳው እንዳልኩ ደግሞ ማንኛቸውም በዚህ ዓለም ላይ ያጋጥም ለሚችለው ችግር መፍትሄ ይሰጣል ምርኩዝ ይሆናል ስለ ሲስተር በላይነሽና ስለ ጋሽ ነጋ ብታወራኝ ደስ ይለኛል የእናትህ የነርስ ሙያና የአባትህ የህግ ሙያ አንተ ስለ ሌሎች መቆምን ውስጥህ አኑሯል ብለህ ታስባለህ ወይ የቤተሰብህን ጠቅላላ አደባባይ እንድናወራው ፈልጌ ነው እንግዲህ ይሄ ጥሩ ጥያቄ ነው ስለጠየቅኝም አመሰግናለሁ በነገራችን ላይ ይሄንን ድል ብዙ ማግኘት ስለማላቅ ማለት ነው እኔ ከእድለኛ ቤተሰብ ነው የተወለድኩት አባቴ እዚህ አሜሪካን ሀገር 6 ዓመት ኖሮ የመጀመሪያ ዲግሪውን እና የሁለተኛ ዲግሪውን ከዚህ ዞን ወደ ሀገር ቤት የተመለሰው ከሀገር ቤት ከተመለሰ በኋላ በነገራችን ላይ አባቴ ቁጭ አላለ ሀገር ቤትም ከተመለሰ በኋላ ህግ ትምህርት ቤት ገብቶ ሎ ስኩል ገብቶ ሎ ዲግሪውን ያገኘው በኋላ የህግ ባለሙያ ሆኖ በዚህ ሳቢያ ነው ሎ ዲግሪውንም ይዟል 3 አክቹአሊ 3 ዲግሪ ነው ያለው ማለት ነው እናቴን የተመለከትክ ደግሞ ሆን እንደሆነ እዛው አገር ቤት ውስጥ በነርሲን ተመርቃለች ተመርቃ ነበር ከዛ በኋላ ደግሞ ወደ አሜሪካን ዩኒቨርሲቲ ቤሩት ውስጥ ወደ አሜሪካን ዩኒቨርሲቲ ሄዳ እዛ ፖስት ግራጁዌት ስታዲ አድርጋ ነው ወደ ሀገሯ የተመለሰችውና ጎንደር ዩኒቨርሲቲም አስተምራለች ከዛም ወደ አዲስ አበባ ሄዳ እዛም ብዙ አመት ሰርታለች anyway እነሱ እንግዲህ ድለኛ ነኝ ስለ ምንድነው በአንጻራዊነት ከተማረ ቤተሰብ ውስጥ የወጣሁ ነኝ የተማረ ቤተሰብ ውስጥም ስለወጣሁ የተሻለ ኢኮኖሚ
አቅም ከነበረው አቅም ከነበረው ቤተሰብ ውስጥ ነው የወጣሁትና ይሄ ያሳደረብኝ ራሱ ይሄ በህይወቴ ውስጥ ያሳደረው እንደምታለ እና ሁሉ ጊዜ ይሄንን በግምት ውስጥ ነው ማስገባው privileged relatively relativity ጉዳይ ነው relatively privileged ከሆነ ባክግራውንድ ነው የመጣሁት ይሄ አካባቢ ያለው ማህበረሰብ ልብ እንድመለከት ያደረገኝ መስለኛል እሱ ጥያቄ እናሳል እንደውም የሚገርም ነገር አንዳንድ ወዳጆችን ሰነጋገር ብዙ ባንተ መንገድ አንተ የተማርክበት ትምህርት ቤት የተማሩ ሰዎች ወይም አለ አይደል እንደው በጥቅል መናገር እንኳን በጣም የሚከብድ ነገር ነው ግን ለማህበረሰቡ የመጋለጥ እድላቸው ዝቅተኛ በመሆኑ ወይ ስለሀገሩ እንብዛም ግድ ያላይኖራቸው ይችላል እንደው እድሉ ሰፋ ያለ ነው ማለት ነው አለዚያ ደግሞ ትኩረታቸውን ወደ ሌላ ጉዳይ የሚያረጉበት እድል በጣም ሰፊ ነውና የእስክንድር የተለየ ልዩ ሁኔታ ነው ብሎ የሚሉ ሰዎች ይገጥሙኛል ወደ ሰው እንደዛ በዛው ልክ እንድትጠጋ ምክንያት የሆነ ምንድን ነው ጥሩ ጥያቄ ነው ለዚህ መልስ የለኝም ግን እንዳልከው ጥሩ ጥያቄ ነው ያልኩህ ለዚህ ነው መልሱ ግን የለኝም ማለት ለመናገር እንዳልከው ብዙውን ጊዜ ከመካከለኛው ይሄ ሚድል ክላስ ከምንለው ቤተሰብ የወጡ ልጆች በተለይ ደና ደና የግል ትምህርት ቤት የተማሩ ልጆች የድሮም ሆነ ዛሬ ወደ ፖለቲካው ዓለም ውስጥ ሲገቡ አይታዩም ይሄ ደግሞ ፖለቲካውን ቆጥቶታል ብዬ አስባለሁ የምዕራባውያን ዓለም ከተመለከትክ ሌሎችን የአፍሪካ ሀገሮችን የተመለከትክ እንደሆነ ሚድል ክላሱ በፖለቲካ ውስጥ ሪፕሬዘንትድ ነው ሚድል ክላሱ እና አፐር ክላሱ ሪፕሬዘንትድ ነው ጠቃሚም ነው ያ የሚያመጣው ፐርስፔክቲቭ አለ የሚያበርክቱ አስተዋጽኦ አለ በእኛ ፖለቲካ ውስጥ ግን ይሄ የህብረተሰብ ክፍል ትንሽ ሪሌቲቭሊ ነቃ ያለ የህብረተሰብ ክፍል ነው ኤክስፖዠርም ያለው የህብረተሰብ ክፍል ነው ውጭውን ዓለም ለማየት እድል የቻለ የህብረተሰብ ክፍል ነው በፖለቲካ ውስጥ ምንም አይነት ተሳትፎ የሌለው መሆኑ አንድ ነገር ቀንሷል ቫኪዩም ፈጥሯል ብዬ አስባለሁ እና ወደፊት ተስፋ አደርጋለሁ ወደፊት ሚድል ክላሱ የሚድል ክላሱ ውጤቶች አፐር ክላሱ ወደ ፖለቲካው ተመልሰው በሀገራቸው የፖለቲካ ውስጥ አስተዋጽኦ ያደርጋሉ ብዬ ተስፋ አደርጋለሁ ግን ይሄ ከመቼ ጀምሮ የመጣ ነው በ60ዎቹ ውስጥ እኮ ግን ብዙ የባለአባት ልጆች የባለስልጣናት ልጆች ባለሀብት የነጋዴዎች ልጆች ሁሉ ስለ ድሃው ወጥተዋል መንገዳቸው ትክክል ነው አይደለም ሌላ ነገር ይሆንና ግን በቀጥታ የቤተሰቦቻቸውን ጥቅም ተጻረው መንገድ ላይ ወጥተዋል እና የተማሪ ንቅናቄውን ጥሩ አንስተዋል አክቹዋሊ የተማሪ ንቅናቄ ሞተር የአፐር ክላስ ልጆች ናቸው ነበሩ ማለት ይችላል ወይ የሚድል ክላስ ልጆች ናቸው ሞተሩ የተመለከት እንደሆነ ቀደም ብለ ኢትዮጵያ ታሪክንም የተመለከትክ እንደሆነ ፕራሃብ ሙሉ ለሙሉ ተዛን ኤሊቶች ኢንጌጅመንት ነበር አክቹዋሊ አብዛኛውን ህዝብ ያላሳተፈ ለአብዛኛው ህዝብ ላይ በሩን የዘጋ የኤሊቶች ኢንጌጅመንት ነበር ማለት ነው ከ66 አብዮት በኋላ ይሄን ልቀይሮታል ከ66 አመት በኋላ ያለፈውን 50 አመት ያለፈውን 40 አመት ታሪካችንን የተመለከትነው 40 50 አመት ታሪክ የተመለከትክ እንደሆነ ግን ይሄ ነው የሚድል ክላሱ እና አፐር ክላሱ ከፖለቲካው መድረክ ላይ ሙሉ ለሙሉ በሚባል ደረጃ ወጥቷል ንቅል ብሎ ወጥቷል እንዳልኩ ይሄ በኔ አስተያየት እርግጥ ሳስቸል ሊሆን ይችላል የፈጠረው ቫኪዩም አለ የፈጠረው ክፍተት አለ ይሄ ቫኪዩም እና ክፍተት ጤናማ አይደለም ጥሩ አይደለም ይሄ የህብረተሰብ ክፍል ሊያበረክት የሚችለው አስተዋጽኦ አለ both by እንትን በፖለቲካ ስርዓታችንም ግንባታ አይሆን በኢኮኖሚክ ማነው በኢኮኖሚው ድርሻ በነገራችን ላይ አንዱ አብሰንሱ እንትን ብቻ በፖለቲካው ብቻ አይደለም በኢኮኖሚ ውስጥ ነው አጋ ምንድነው ያለው ፍላይት ነው ያለው የሚድል ክላሱና አፐር ክላሱ ሽሽት ነው ያለው ወደ አውሮፓና ወደ ምዕራብ ዓለም ነው የሄደው እና ይሄ void አለ ይሄ የህብረተሰብ ክፍል ሪኢንጌጅ ባደርግ ወደ ኢትዮጵያ በመመለስ በፖለቲካም ላይ ሆነ በኢኮኖሚው ላይ እንደምታ ያሳድራል የነ ታይዋንን ምሳሌ ተመለከትክ እንደሆነ የነ ህንድ ምሳሌ ተመለከትክ እንደሆነ አክቹዋሊ ዳያስፖራ ነው የለወጣቸው ዳያስፖራው ኢኮኖሚያቸውንም ፖለቲካቸውንም መለወጥ ይችላል ሲባል ሰማለ yes ዳያስፖራው ግን which part of the diaspora ያልከው እንደሆነ primarily የአፐር ክላሱና የሚድል ክላሱ ኤሌመንት ያለበት ዳያስፖራ ነው ግን እዚህ ውስጥ እንግዲህ መጠየቅ ያለበት የሚመስለኝ ጥያቄ ምንድነው የምሁራን ሚና አሁን በዚህ ውስጥ የሚጠቃለል አሁን ባንድ ወቅት አንተ በምሁራኑ ታመናለው ስትል ሰምቻለሁ ለመታመን የሚያስችል ምን ነገር አግኝቶ ነው የሚል ጥያቄ ነው የመጣብኝ እኔና ምን ምሁራኑ በአስቸጋሪ ሁኔታ ውስጥ ሐሳባቸውን መግለጥ አንድ ነገር ላይ ብዥታ በሚኖርበት ወቅት
የድንጋይ ወርወራው ስድቡ ምኑ ምኑ ሊኖር ይችላል ግን የሚሰማቸውን ነገር ከመጻፍ አቅጣጫ ከመመላከት የያዛቸው ነገር ምንድን ነው? በጣም ትልቅ ረጭታ ስለማይ ነው ምንድን ነው ምክንያቱ? ምክንያቱ እውነት ለመናገር በእኔ ደረጃ እኔ ልመልሰው አችል አክቹዋሊ ፍላይት መኖሩን ብቻ ሬኮግናይዝ ነው ማድረግ የምችለው። እንዳልከው ምናልባት ይሄ አሁን ያነሳቸው ነገሮች አሉ፣ እንትኖች አሉ፣ ፍጭት አለ። በጣም ከባድ የሆነ ፍጭት አለ ኢትዮጵያ ፖለቲካ ውስጥ በሀሳቦች በሀሳብ ዙሪያ ብቻ ሳይሆን በግለሰብ በስብዕና ዙሪያ ላይ የሚጠነጠንም ፍጭት ነው ያለው። ይሄ ግን የኢትዮጵያ ፖለቲካ መገለጫ ብቻ አይደለም። አክቹዋሊ በሁሉም ሀገሮች ፖለቲካ ውስጥ ይህ አለ። በተለይ አሁን በሶሻል ሚዲያ ዘመን ይሄ አንድ ትልቁና ዋናው መገለጫ ነው። ግን ይህ መሆኑ ግን በሌሎች ህብረተሰቡ በሌሎች ሀገራት ውስጥ ያሉትን የሚድል ክላስና የአፐር ክላስን ተሳትፎ አላስቀረም። ስቲል ኢንጌጅድ ናቸው በፖለቲካል ፕሮሴስ ውስጥ። የእኛ እንትን ብሏል፣ ዲስንጌጅ አድርጓል። ዲስኢሉዥን እንደሆናል ራሱን ገብተዋል። ዲስኢሉዥን እንደሆናል በ66 ቤት ዲስኢሉዥን እንደሆናል። ምናልባት ቀይ ሽብር የቀይ ሽብር ዋነኛው እንደምታ በዚህ በሚድል ክላሱ እና ሳይኮሎጂካል እንደምታው ነው ስነልቦናዊ እንደምታ በዋናነት በሚድል ክላሱ እና በአፐር ክላሱ ላይ ነው ማለት ይችላል። ከዛ በኋላ ዲስኢንጌጅ እንዲያደርግ ነው ያደረገው፣ ዲስኢሉዥን እንዲሆን ያደረገው፣ ወደ ምዕራቡ ዓለም እንዲሄድና እንዲደበቅ ነው ያደረገው። አሁን ቅድም ላነሳው ነገር በምሁራኑ እታመናለሁ ብለሃል፣ ምን ማለት ነው ላልከኝ ጥያቄ ከዚህ ጋር የተያዘ ነው። በምዕራቡ ዓለም ውስጥ እዚህ አሁን በአሜሪካን ሀገር ውስጥ ይህ ኤለመንት ይህ የህብረተሰብ ክፍላችን መጥቶ ሰክሲድ አድርጓል። ተሳክቶለታል። እዚህ ማህበረሰብ ውስጥ ተፎካክሮ ከነጮች ጋር ተፎካክሮ ከአሜሪካኖች ጋር ተፎካክሮ ሰክሲድ ማድረግ ሰኬት መሆን እንደሚችል አሳይቷል። ይህ አሁን ወደ ሀገር ውስጥ ቢመለስ ፖዘቲቭ እንደምታ ሊያሳድር ይችላል። እውነት የምንለውን ያህል የሀገር ፍቅር አለን ወይ የሚል ጥያቄ ስላለ ነው ይመስለኛል። እኔ ምንም በዛ አልጠራጠርም ይመስለኛል። እንዳልኩ ዲስኢሉዥመንት ግን አንዳንድ ጊዜ ይመጣል። አስቸጋሪ ሁኔታ ሀገርህን ጥላሃት የምትሄድ ከሆነ ለሀገር መክፈል የሚገባህን ዋጋ ለመክፈል የሚያስችል ፍቅር የለህም ማለት አይደለም ወይ? እንደዛ ብሎ ቢከራከር አንድ ሰው ስህተት ነው ወይ? ወል ስህተት ነው። ቢኮዝ እንዳልኩ ዲስኢሉዥመንት ነው። ፐርማነንት ዲስኢንጌጅመንት አለ፣ ኢሞሽናል ዲስኢንጌጅመንት አይደለም። በፕሮሴሱ ላይ ያለው ዲስኢሉዥመንት ነው። ይሄ ደግሞ ዲስኢሉዥመንት በእኛ ሀገር ብቻ አይደለም የታየው፣ በእኛ ሀገር ብቻ አይደለም፣ በሌሎች ሀገሮችም ታሪኮች ውስጥ እንደዚሁ ዲስኢሉዥመንት ይመጣል። ኤሊቱ ዲስኢንጌጅድ የሚሆንበት፣ ሚድል ክላሱ ዲስኢንጌጅድ የሚሆንበት፣ አፓቲ ይሉታል እነሱ፣ አፓቲክ የሚሆንበት፣ ግድ ማጣት፣ ራስን ዲስኢንጌጅ ማለት ወደ ራስ መመለስ፣ ወደ ውስጥ መቆለፍ ማለት ነው፣ ወደ ውስጥ መመልከት ማለት ነው፣ ለአንተ የሚበጅህን መውሰድ ማለት ነው። ወደ ምዕራብ ትሸሻለህ፣ የተሳካ ስራ ታገኛለህ፣ ትኖራለህ፣ ልጆችን ቤተሰብን ትመሰረታለህ፣ ታሳድጋለህ። አገር ውስጥ ለሚሆነው ሁኔታ ይጨንቀሃል፣ ግን እዛ ሄዶ በአካል ተገኝቶ ዋጋ ለመክፈል የሚያስችል ፍቅር የለህም ማለት አይደለም። ፍቅር አይደለም እንዳልኩ ዲስኢሉዥመንት ነው። ፍቅር ይኖርሃል፣ ዲስኢሉዥን መሆን ትችላለህ። ከአንድ ነገር ጋር ፍቅር አላቸው ዲስኢሉዥን እንደሆነዋል። ዲስኢሉዥመንቱን ስህተት ነው እያለን ነው። ዲስኢሉዥን መሆን ዲስኢንጌጅድ መሆን ስህተት ነው ያለ። ለምሳሌ አንድ ደብዳቤ ጻፍክ፣ አንተ እስር ቤት ሆነ አገር ቤት ኑና የሚያስፈልገውን ትግል አድርጉ፣ እዛ ከምትሆን ይልቅ እዚህ ኑ ብለህ እዚህ ውጭ ለሚገኙ ኢትዮጵያውያን ጥሪ አድርገህ ነበር ማለት ነው። ያንን ጥሪ ተቀብሎ የመጣ ሰው የለም፣ የመጣ የለም። ግን ስቲል እኔ አሁንም ግን የኔ ጥያቄ መታመንህ መሰረቱ ምንድን ነው ነው ጥያቄ። እንዲሁ እንደው እንደ ሀሳቡን አረድ እያወራ ነው ያለ። ለምሳሌ አባቶቻችን ከኔ መኖር በኋላ ሌሎች ይኖራሉ፣ አገሬ መደፈር የለባትም ብለው ህይወታቸውን ይከፍሉ ነበር። ይሄ በህይወት ክፍያ የተገለጸ ፍቅር ይባላል። ህይወታቸውን በሰጡት ልክ እኛ ስለ ሀገራችን ፍቅር አለን ወይ ተብሎ መመርመር የለበትም። ማንኛቸውም ነገር መመርመር አለብን። ማንኛቸውም ነገር ታቡ መሆን የለበት። በዚህ እንስማማለን። መመርመር ራሳችንን መፈተሽ አለብን። ቅድም ይሄ ኢንተርቪው ከመጀመሩ በፊት የቃለ ምልልስ በፊት በግለሰብም ደረጃ ሆነ በሀገር ደረጃ ዘ ወርስት ቲንግ የመጨረሻ መጥፎ ነገር ሊሆን የሚችለው በራስ መደሰት ነው። ኮምፕሌሰንሲ የሚሉት ፈረንጆች ነው። ስለዚህ ኮምፕሌሰንሲ መኖር የለበት፣ ሁልጊዜ መፈተሽ አለበት። አዎ ሀገራችን እንወዳለን። ይሄ መደብ አሁን ያልከው የመካከለኛው መደብና የአፐር ክላሱ በቂ የሆነ የሀገር ፍቅር አለ ወይ? መስዋዕትነት መክፈል አለመፈለጉ የሚያሳየው ጥቅሙን እንጂ ጉዳት ችግር ሲመጣ ሀገሪቱ ውስጥ መኖር አይፈልግም። ይሄ እንደዚህ ብለን መጠየቅ አለብን። ይሄ ችግር የለውም፣ ጥያቄ መጠየቅ የለበት። ግን ኦልቲመትሊ እኔ የሌሎች ሀገሮች ምሳሌ ስንመለከት በኢትዮጵያ ብቻ የተከሰተ እንትን አይደለም፣ ነገር አይደለም፣ ፍኖምን አይደለም፣ አዲስ አይደለም። ሌሎች ሀገሮች ውስጥ በዚህ ፌዝ ሄደዋል፣ በዚህ ሁኔታ ውስጥ አልፈዋል። መልሶ ሪኢንጌጅ ማድረግ አይችልም። ዲስኢሉዥመንቱ እንደጀመረ ማለቂያ አለው። ጀምሯል፣ ግን አንድ ቦታ ላይ ማለቁ አይቀርም። እስካለቀ በኋላ ይሄ ህብረት ክፍላችን ወደ ፖለቲካችንና ወደ ሀገሩ መልሶ ሪኢንጌጅ ሲያደርግ የሚያመጣው ፖዘቲቭ ለውጥ አለ ነው። አንድ ጊዜ ተሳስቷል፣ ይሄ ማለት ግን ሁልጊዜ ተሳስቶ መቅረት አለበት ማለት አይደለም። ስህተቱን እየነገር ነው ዲስኢንጌጅድ መሆኑ
ስህተት ነው ግን ሁሉ ግዜ አንድ ግዜ ዲስንጌጅ ስላደረክ ከዚህ በኋላ አንፈልገህም አይደለም በቃ አንድ ግዜ ወጣሃል አንድ ግዜ ተሳስተሃል አንድ ግዜ ፍትህን አዝሩ ስላዞርክ ብን ዘላለም አንፈልገህም ብለን እኛ ሪጀክት ማድረግ አይደለም መመለስ አለብን ዳትስ ዘ ሆል ፖይንት አንድ ግዜ ስተታለ እኔ በህይወቴ ስንት ግዜ ስተሰርቻለሁ አንድ ግዜ ስተሰርቻለሁ ብዬ ግን ነገሮችን ጥዬ አልቀረው ስለዚህ ይሄ የህብረተሰብ ክፍል ስትተሰርቷል የስ ያስተሰርታል መባላልበት ግን አንድ ጊዜ ስትተሰርቷል ማለት ምንድነው ከኛ ጋር ከሀገራችን ጋር ያለው ሰንሰለት ያለው ግንኙነት ተበጥሷል ማለት አይደለም ስንመለስ ወደ ሌሎች ጉዳዮች እንሻገራለን እስከንደር ነጋብሮናል የተማርቲዱ እስከንደር እዚህ እንግዶችን ሲመጡ መጠይቃቸው ጥያቄ ያለ ኢትዮጵያችሁን ንገሩኝ ላችኋለሁ እና ይህንን ማረግበት ምክንያት አገራዊ ምስላችንን በልባችን ያለውን ስዕል ተገላልጸን የተቀራረበ የተመሳሰለ ወይም ደግሞ ቢያንስ የምንተዋወቅ ነገሮች የኢትዮጵያ መረዳታችንን በአደባባይ እንድናስቀምጠው ስለምፈልግ ነው እና ኢትዮጵያ ንገረኝ ልልፈልጌ ነው ማለት አንደኛ የኢትዮጵያ ሀገረ መንግስት ስሪት ሂደትን በተመለከተ የምትገነዘበው እንዴት ነው? ይቅርታ ኢትዮጵያ የሀገረ መንግስት ስሪት ማለት ኔሽን ቢልዲንግ የሚሉትን ሂደት ነው። እሷ ነች ያልገባኝ እንኳን አስረዳ። እሱን እንዴት ነው የምትረዳው? ይሄ አንዳንዱ የጨቋኝ ተጨቋኝ ትርክት አድርጎ ብቻ የሚገነዘበው አለ። ሌላው ደግሞ ሁሉም ወደ ሁሉም ተጉዞ የሰራው አንድ ሀገራዊ ማንነት አድርገው የሚስለው አለ። ወይም ከዛ ውጭ ያሉ ሌሎች መረዳቶችም አሉ። ስለዚህ ከሱ መጀመር እንችላለን። አገረ መንግስት ስሪቱን እንዴት ነው የምታየው? ምን መሰለህ ቴዲ እዚህ ካለንበት ከአሜሪካ ልጀምርልህ ወጣ ብዬ ለምን ለኛ ለሬፈረንስ ይጠቅመናል። ከዛ ወደ በዚህ ሀገር ስርዓት ምትመሰጥ ሆኖ ነው የሚታየው። መመሰጥ አልለው ግን እንደምሳሌ ይረዳል ግን ለጋሩ ነው መሰጣለን። አሜሪካን ወዳታለ የሚሰራ ስርዓት አላቸው። በነገራችን ላይ አሜሪካኖች ፍጹም ስርዓት አላቸው ግን የሚሰራ ስርዓት አላቸው። እኛም ኦልቲሜትሊ በአገራችን ልናመጣ የምንችለው ፍጹም ስርዓት አይደለም። ምንም እንከን የሌለበትን ስርዓት አይደለም የሚሰራ ስርዓት ነው። ያ ግቡ መሆን ያለበት ግን የሚሰራ ስርዓት ያለው አሜሪካ ብቻ አይደለም። አኳ እንደ ሞዴል ነች። በዛ ላይ በሚሰራው ስርዓት በዲሞክራሲ በነገራችን ላይ ዲሞክራሲ በምዕራቡ ዓለም ወይ በአሜሪካ ብቻ አይደለም በአፍሪካም እየሰራ ነው። ግን ይሄን በኋላ ልመጣበታለሁ ይያረጋል። ኤኒዌይ ወደ አሜሪካ ሳመጣለ ያሁን ኔሽን ቢልዲንግ ፕሮሰስ ላይ ስለማንነት ስለሀገራዊ ማንነት በሚመለከት እነሱ ስትመለከቱ 200 አመት ይቆዩ 200 አመት ዲሞክራሲ የኖረባት ሀገር ነች። አሁን የጆርጅ ዋሽንግተን ነው ይሄንን የዚህ ሀገር አባት ነው የነጻነት አባት ነው የሚባለው ጆርጅ ዋሽንግተን እንደምሳሌ ልሰጥልህ። እስከዛ ድረስ እኔ እዚህ ሀገር በነበርኩበት ጊዜ አስተውሳለሁ መጽሐፎቻቸው ላይ ጆርጅ ዋሽንግተን ውሸት መናገር የማይችል ሰው ነው ብለው ወደ ኋላ ሄደው ልጅ ሆኖ ያጋጠሙት ነገሮች ምሳሌ ያደርጋሉ። ሄዶ አባቱ ጋር ሳንቲም ብድግ አድርጎ ሲሄድ ሄዶ ከዛ በኋላ እንትን ብሎበት ወደ አባቱ ተመልሶ በቃ አባቱ አንድ ጊዜ ተቆጣው። ከዛ በኋላ ውሸት ማናገር ሰው ሆነ ብለው በጣም ያከብሩት ነበር። ሁሉም አሜሪካውያን በቃ በሱ የጥሩ አሜሪካዊ ተምሳሌት አድርጎ ተስሎ ኖሮ ነበር። ከቅርብ ጊዜ ወዲህ ግን ጆርጅ ዋሽንግተን እንደ ሞዴል መታየት የለበትም። ለምን? ይህ ሰውዬ ባሮች ነበሩት። ባሮች ስለነበሩት ባሪያ የነበረውን ሰው እንደ ሞዴል መውሰድ እንችላለን። አንድ ሞራል የሆነ ሰው የሰው ልጅ በባርነት ማያዝ አይችልም። ስለዚህ ሌላ ሂሮ መፈለግ አለብን፣ ሌሎች ተምሳሌቶች መፈለግ አለብን ወደሚል ጭቅጭቅ ውስጥ ገብተዋል። ስለዚህ አሁን ዛሬ ጆርጅ ዋሽንግተንን እንደ አንድ አሪያ ሁሉም አሜሪካውያን በጋራ ሊያከብሩት በጋራ ሊስማሙበት የሚችል አርያም የሚመለከቱት ሰው መሆኑ ጥያቄ ውስጥ ወድቋል። ሌላውም እንደዚሁ እነ ቶማስ ጀፈርሰን አሁን ቶማስ ጀፈርሰን የሚያነባቸውን የማን ነው የጻፋቸውን ነገሮች ስታነብ በጣም በጣም የሚመስምጥ እንኳን ለአሜሪካኖች አይደለም በመላው ዓለም ትልቅ እንትን ያለው ነው። ትልቅ ሬዞኔት የሚያደርግ ነው። ትልቅ ትርጉም የሚሰጥ ነው። እሱንም ቢሆን እንደዚህ ኮስችን እያደረጉት ነው። እሱም ቢሆን የባሪያ አባት ነው እና በአጠቃላይ በአንድ በዚህ አሁን በኔሽን ቢልዲንግ ፕሮሰስ ውስጥ ሁሉ ጊዜ ዳይናሚክ ፕሮሰስ ውስጥ ነው ያለው። በአንድ ቦታ ብቻ በአንድ ጊዜ ስምምነት በአንድ ጊዜ ወለ ኢትዮጵያ ወደዛ ልመጣለህ። ይሄም ለምንድን ነው የኢትዮጵያ ጥያቄ ያለበት? ከዚህ በፊት የነበሩ ኤስታብሊሽ ያደረግናቸው ናሬቲቮች ነበሩ፣ ትርክቶች ነበሩ። እነሱ ኮስችን ሊሆን ከተለያየ አቅጣጫ ኮስችን ሊሆን ይችላል። ይሄ ጤናማ ነው? ይሄ መሆኑ ሀገር ፈርሷል ማለት አይደለም።
ይሄ መሆኑ ኢትዮጵያዊነት ጥያቄ ላይወርቋል ማለት አይደለም። ይሄ መሆኑ በጋራ መንቆምበት ነገር በሙሉ ተንዷል ማለት አይደለም። ስለዚህ ይሄንን እንደ ተለየ ነገር አድርገን መመልከት የለብን። ማንስማማም በቀላሉ ማለት የፈልኩት እንደው የሚያስማሙን ነገሮች ሙሉ ለሙሉ ሁላችንም የሚያስማሙን ሂሮዎች ወይም ጀግኖች ላይኖሩ ይችላሉ። አብዛኞቻችን ግን የሚያስማሙ ጀግኖች ግን አሉ። ይሄ ማለት ግን አብዛኞቻችንን የሚያስማሙ ጀግኖች ይሉን ማለት አይደለም። ለምሳሌ በቀላሉ ያርበኝነት ወደዚህ መለስ ባለፉት 100 አመታት ውስጥ ያለውን ወደዚህ መለስ አድርገ ልቆልና አብዲሳ ለምሳሌ በላይ ዘለቀ እንደ ምሳሌ ላነሳል ይችላል። ማንንም ኢትዮጵያዊ በቀላሉ ሪሌት ላደርግለት ነጥላሁን ገማን ነው በተማሪ ንቅናቄ ውስጥ ያሉትን ነጥላሁን ግዛውን እንደ ምሳሌ ዋለልኝ መኮን ባለልህም ጥላሁን ግዛውን እንደ ምሳሌ ላነሳል ይችላል። ብርሃነ መስቀል ረዳ እንደ ምሳሌ ላነሳል ይችላል። ሌሎች በነገራችን ላይ በፖለቲካ ለም ውስጥ አይደለም አንድ ህዝብ የሚሰባሰበው እንደ ጋራ እንደ ሂሮ የሚመለከተው እንደ ጀግና የሚመለከተው በፖለቲካ ለም ውስጥ ያሉትን ብቻ አይደለም ከሌሎች ዘርፎችም ያሉ አሉ። አዲስ አለማየሁ ሁላችንም ጀግና ናቸው ብለን ልንስማማባቸው የምንችል አቤ ጎበኛንም እንደዛ ማለት እንችላለን። ጸጋይ ገብረመድህንም እንደዛ ብለን ጥላሁን ገሰሰን እንደዚሁም ቀርቷል። ስለዚህ በነገራችን ላይ ፖለቲካውን ብቻ አይደለም መልከት ያለብን ማንነታችንንም የተገነባ በፖለቲካው ብቻ አይደለም ሁሉ ዘርፍ ነው። በማህበራዊ ዘርፍ ስልጣን አረካቸው ጀግኖች እና ሆን ብለ ነው አቤት ከስልጣን አረካቸው ጀግኖች ሆን ብለ ነው ወይ ከስልጣን አረካቸው አይደለም እኔ በግሌ መወዳቸው አለ። እኔ በግሌ መወዳቸው ግን ሁሉ ሁሉ ይወዳቸው ማለት አይደለም። አንተ በግሌ መወዳቸው እኔ ጋዜጣዬ ምን ይልክ ይያለ ስለዚህ ሁሉም ሰው ግን ምንሊክን ይወደድ ይያልኩኝ አይደለም። ግን እኔ ምንሊክን የሞደ መብት እንዳለብኝ ሌላው ላይ ይገባል። ሌላው ደግሞ ምንሊክ ላይ ጥያቄ መልከት ያለው ደግሞ እኔ ልውቅና ልሰጥለት ይገባል። ስለዚህ ምንድነው በሐሳብ ልዩነቶች ውስጥ ችግር የለም። እሱ አይደለም እኛ የሐሳብ ልዩነቱ አይደለም ለኛ ማስተናገዱ ላይ ተቻችለ መኖር። እኔ ምንሊክን አልወድም የሚለኝን ሰው የምጠላው ከሆነ የምጠላው ሰው ሆነና ከሱ ጋር ወደ ጸብ የሚሄድ ከሆነ እዛ ላይ ነው ችግሩ። ስለዚህ እኔም የሚወደውን ይዛለሁ፣ ሌላውም የሚወደውን ይዘናል። ግን ስቲል የጋራ ሀገር ግን መገንባት የምንችልበት መሰረት አለ። በሱ ላይ ልንደርደርና እንድትኖር የምትፈልጋት ኢትዮጵያ እንዴት ያለች ናት ብለህ ነጻነት፣ ዴሞክራሲ እንዲኖር እንደምትፈልግ አውቃለሁ። ግን ለምሳሌ በግል በተጨባጭ መንገድ ምን አይነት ፌዴራላዊ መዋቅር አስበህበት ከሆነ ነው ምን አይነት ፌዴራላዊ መዋቅር፣ ምን አይነት ዴሞክራሲ፣ ምን አይነት አስተዳደር፣ ምን አይነት አቅጣጫ የምትከተል፣ እንዴት ያለ ፖለቲካ የምታከናውን አገር፣ የሀሳብ ብዝሃነት ያለ ምንም ገደብ የሚስተናገድ ይህን ስል ለምሳሌ አሁን አነሳው ነገር አለ በነገር ይችላል። አሁን የሀሳብ አሁን ያነሳው የፌዴራሊዝም ጥያቄ አለ ብዙውን ጊዜ የሚያከራክር ማለት ነው። የእንግሊዝ ሀገር እንደ ምሳሌ ልውሰድልን። ለምሳሌ የሀሳብ ብዝሃነት ማስተናገድ በጣም ቀላል አድርጎ ማሳያ ስለሚሆን ማለት ነው። እንግሊዝ ሀገር ውስጥ አሁን ስኮቲሾችን የወሰድኩ እንደሆነ ስኮቲሾች የራሳቸው ፓርላማ አላቸው። እንግሊዞችን ስትመለከት ደግሞ እንግሊዞች የራሳቸው ፓርላማ አላቸው። ይሄ ማለት ስኮትላንድ ከፌዴራል መንግስቱ ጋር ከዩኬ መንግስት ጋር ያለው ግንኙነት በፌዴራል ነው ማለት ነው። የእንግሊዞችን የተመለከትክ እንደሆነ ቀጥታ ነው አህዳይ ነው። በእንግሊዝ እንትኖች በእንግሊዝ አካባቢዎች ላይ የሚወስነው የፌዴራል ፓርላማው ነው። የስኮትላንድን የተመለከትክ እንደሆነ ራሱ የውስጥ አስተዳደር አለ። ኦቶኖመስ ኦቶኖሚ ይፈልጓል ስኮትላንድ አግኝቷል። እንግሊዞች ደግሞ ኦቶኖሚ አልፈልጉም፣ በቀጥታ በፌዴራል ፓርላማ ውስጥ ነው መስተዳደር የፈልጉት። ይሄ ሁሉ ጎን ለጎን ለመሄድ ይችላል እና እንደ ሁላችንም ግን ይሄ ቁልፍ ነጥብ ስለሆነ ነው ይቅርታ ትሄድ ይላቋርጥ እና ምንድን ነው አንዳችን እንዳንዳችን መኖር አንገደድም። ይሄ ነው ቁልፉ ነጥብ። ኢትዮጵያ ውስጥ አንዳችን እንዳንዳችን ለመኖር መገደድ የለብንም። ሁላችንም እንደየራሳችን መኖር የሚያስችል ምህዳር መፍጠር እንችላለን። የፖለቲካ ምህዳር እንፈጥራለን። እዛ ላይ እናተኩር። እኔ አሁን ማተኮር የምፈልገው እዛ ላይ እናተኩር። ያንን ምህዳር ከፈጠርን በኋላ ወደ ምርጫችን እንሄዳለን። እሱ በሁለተኛ ደረጃ ላይ የሚቀመጥ ነው። አሁን አንጨቃጨቅ፣ በምንፈልገው ነገር ላይ አንጨቃጨቅ። ላንተ አይደለም። እኔ ከዚህ ወጣ ብዬ ማለት ነው። እኔ እናንተ እንደማንጨቃጨቅ አውቃለሁ። ሰዎች የሚጨቃጨቁ ግን ምንድን ነው ለማለት እየፈለግኩ ያለሁት አንተ ሆኖ ብታይ ምትል ምኞት የሰመረ ተሳካ ብትል
እኔ ምኞቴ ተሳካ የምለው ሁላችንም እንደየራሳችን የምንኖርበት የፖለቲካ ምህዳር ተፈጥሮ ሁላችንም እንደምንፈልገው ሲኖር ነው። እንደየራሳችን ማለት እንደየፍላጎታችን ማለት ነው። እንደየፍላጎታችን ለምን በተለያየ አካባቢ የተለያየ ፍላጎት ሊኖር ይችላል። አሁን ቀደም እንዳነሳውልህ ቀደም የእንግሊዝ ሀገር ምሳሌ እንዳነሳውልህ በፌደራል የሚፈልጋለ በፌደራል ይተዳደራል፣ በአሃዳዊ የሚፈልጋለ በአሃዳዊ ይተዳደራል። ይሄንን ፖለቲካ ምህዳር በእንግሊዝ ሀገር ተፈጥሮ ማየት ከቻልን በሀገራችንም እንደዚህ አይነት የፖለቲካ ምህዳር መፍጠር እንችላለን። በኢትዮጵያ ውስጥ ያለው አሰፋፈር ግን በጣም የተሰባጠረ የተቀላቀለ በደንብ ያው ብዙ ጊዜ ሲባል የኖረ ነው። እነተም ነው ደግሞ በደንብ የተዋሃደ የተጋባ የተዋለደ ህዝብ ነው አይደል? አንዷ ቦታ ላይ ብዙ አይነት ፍላጎት ነው ያለው አይደል? አይ እሱ በግልጽ ማስቀመጥ ይቻላል። ግን ገባ የምትለው እሱ በ50+1 ይሄ በማጆሪቲ ቮት እንትን የምንለው ነው። ብዙ አይነት ፍላጎቶች ተበሳጥረው ይኖራሉ። ግን ዞሮ ዞሮ 50+1 አለ። የ50+1 የሚፈልገው ነው መሆን ያለበት። ለማናቸውም እንዳልኩ አሁን የትኩረታችን ማዕከል መሆን ያለበት የምንፈልገው ነገር ላይ አይደለም። መጀመሪያ አሁን ስለ መብታችን ነው መታገል ያለብን። መብታችንን ካስከበር በኋላ ልንደርስበት የምንችል ነገር ነው ፎከስ። አሁን ኦባማ ሲመረጥ ይሌ ነበረው ነገር አለ እሱ ሲል ነው ፎከስ ኦን ዘ ፖል የሽብርን ጦርነት በሚመለከት ነው የቡሽ አስተዳደር ሲከስ ነው። ምን ሲል ነበር የቡሽ አስተዳደር ከኳሷ ላይ አይኑን በመንቀሉ ኦሳማ ቢንላደን ወደ ኢራቅን በብረሩ ማለት ነው የሽብር ጦርነቱን አልቃይዳና ቢንላደን ላይ ከማተኮር ይልቅ ከኳሷ ላይ እሱ ነው ኳስ የሚለው ከኳሱ ላይ ነቅሎ ወደ ኢራቅ በመወሰዱ የሽብር ጦርነቱን ማሸነፍ አይችልም። ማድረግ ያለብን ፎከስ ኦን ዘ ቦል ማዕከል በአንድ ጊዜ ሁለት ነገር ማድረግ አንችልም። እየተራመድን ደሞ ማስተካከያ ካንችል ወል እሱ ይከፋፍለናል። ከከፋፍሎን ያው ምንድነው ከከፋፍሎን ወደፊት እንዳንራመድ ነው ያደርጋ። ስለዚህ we need to focus on the ball። አሁን ምንድነው focus on the ball በምንልበት መብታችን ላይ ማንጠጥል ያለብን አሁን መነጋገር ያለብን ስለመብት ነው። ለሁላችንንም በጋራ የሚያስተናግድ ምህዳር መጀመሪያ መፍጠር አለብን። እሱ መሰረት መጣል አለብን። እሱን ከጣልን በኋላ ወደ ሐሳብ ልዩነቶቻችን እንዳለን የሐሳብ ልዩነቶቻችን ያን ጊዜ በሰላም ይስተናገዳሉ ማለት ነው። በሰላም መስተናገድ ብቻ አይደለም በዲሞክራሲያዊ መንገድ ይስተናገዳሉ። አሁን ያልከው ቀደም ያነጣው ነገር አለ 50+1 ይለየናል። 50+1 በሚለው እንለያያለን። አንድ ጊዜ መሸነፍ ደግሞ ማለት ሁሉ ጊዜ በቋሚነት መሸነፍ ማለት አይደለም። አንድ ጊዜ ተሸነፈ ከተወሰነ ጊዜ በኋላ መልሰህ ለማሸነፍ እድሉ ይኖርሃል። ስለዚህ ይሄ ዳይናሚክ ፕሮሰስ መሆኑ መገንዘብ አለብን። ለጊዜው ግን በምንፈልገው ነገር ላይ አተኩረን ተከፋፍለን ከምንፈልገው ከዋናው ከትልቁ ነገር ከመብቱ ጥያቄ ላይ ዲስንገንት መሆን የለም ዲስትራክት መሆን የለም ወደ ሌላ ነገር መሆን የለምና ቀደም ተከተሉን ነውቀው። አሁን ስለ ልዩነቶቻችን ምንዋርበት ጊዜ አይደለም። አሁን ስለ መብቶቻችን ምንዋርበት ጊዜ ነው። ስለ መብቶቻችን ላይ ፎከስ እናድርግ። ለዚህ ነው ያው ምንድነው የምትፈልገው ስትለኝ ቀጥታ መልስ ማልሰጠው እዚያ ዲቪዚቭ ነው ይከፋፍለናል። ከዋናው ጉዳይ ላይ ያነሳናል። እኔ ለምችለው ነገር እኔ 50+1 በብዙሃኑ ድምጽ እገዛለሁ። ግን ወደ ብዙሃኑ ድምጽ መሄድ ፈልጋለሁ። ወደ ብዙሃኑ ድምጽ በሰላም እንገላገልበት በዲሞክራሲያዊ መንገድ የምንገላገልበት ማለትም የምንስተናገድበት ስርዓት ፈጠራ ላይ መሄድ ፈልጋለሁ። ወደዛ ስርዓት መሄድ ከሚፈልጉ ሁሉ ላይ አብሬ መስራት ነው ፈልጋው። ማንኛቸውም ስርዓት በህዝብ የሚታመን ማለት ነው። ስለዚህ ዛ ላይ እናተኩል ለማለት ነው። ለዚህ ነው መልጥያቄ ይሄን ለመመለስ እንደዚህ በዙሪያ የተጠመጠምኩት እንዳንከፋፈል ብዬ ነው። አሁን ከሌ እንደዚህ ይላል ከሌ እንደዛ ይላል ተብሎ በሁለተኛ ደረጃ በህዝብ እንትን ላይ እንትን ጊዜ እንዳናበክም ብዬ ነው። አንድ ጥያቄ እዚህ ላይ ጨምራለሁ። በኢትዮጵያ በብሔር ላይ የማይመሰረት ፖለቲካ የሚያካሂዱ ፓርቲዎች ጫናውን ተቋቁሞ መብቀልና የዜግነት ፖለቲካን ማስተዋወቅ የተሳናቸው ለምን ይመስላል? ማለት እንግዲህ የመንግስት ከባድ ምት አንዱ እንደሆነ ዋነኛው እንደሆነ ጠፍቶ ሳይሆን ግን ይሁ መንግስታት እንደዛ ናቸው በብዙ አገራት ማለት ነው። ዲሞክራሲያዊ ያልሆኑ መንግስታት ምንጊዜ የሚያደርጉትን ነገር ተቋቁሞ የዜግነት ፖለቲካ ወይም ከሙሉ በሙሉ አንድ አይነት እንኳን ባይሆን ኢትዮጵያዊ የሆነ ማንነት መኖሩን ያ እዛ ላይ የተመሰረተ ፖለቲካ መካሄድ እንዳለበት የሚያምኑ ፓርቲዎች ለሁኔታው አዋጭ የሆነ ስልት ለምን ሳያበጁ የቀሩ ይመስላል? እንዳልከው እኔም ያው አንተ መልሰዋል በከፊል ያው በዋናነት ተጠያቂው ጭቆናው ነው። ይሄ አማራጭ ጎልቶ እንዳይወጣ አድርጓል።
ግን በነገራችን ላይ ያለው አምባገነን ስርዓትና ጭቆናው ይሄ ድምጽ ብቻ አይደለም ኮልቶ እንዳይወጣ ያደረገው ያ ሁሉንም አማራጮች ነው የተዳከሙት በፖለቲካ መድረኩ ላይ ተዳከሙት የህብረ ብሔራዊ ድርጅቶች ብቻ አይደለም የብሔር ድርጅቶችም እንደዚሁ ወቅራዊ ተቀባላቸው ነው ስለዚህ በስራት ውስጥ አዎ ግን ዞሮ ዞሮ ግን አሁን ጠንካራ የሚባል ድርጅት የለም በመንልበት ግዜ ህብረ ብሔራዊ ብሔር ብለን አይደለም እንለየው ሁሉም ተቃዋሚዎች በጣም ጠንካራ የሆነ ለኢሃደግ አማራጭ የሚሆን አንድ ፓርቲ ጎልቶ ይወጣበት ሁኔታ ውስጥ አይደለም ያለነው ይሻላል ግን ከህብረ ብሔራዊ ፓርቲዎች በጣም ይሻላል እንግዲህ እሱ እንደ ተመልካቹ ይመስለኛል እውነት ለመናገር እንደ ተመልካቹ ነው ለከራከር ይችላል እንደ አርጊመንታቲቭ ለመሆን ሁን ካልከኝ አርጊመንታቲቭ መሆን ይችላል ተመልካቹስ ተቃሚ አይደለም እንጂ እንደ ተመልካቹ ግን ዞሮ ዞሮ ባለፉት 27 አመታት ውስጥ ሁሉም የፖለቲካ ድርጅቶች ተዳክመዋል በፖለቲካ ምህዳሩ ላይ ተመለከትክ እንደሆነ የብሔርም ሆነ የህብረ ብሔር ድርጅቶች አንዱ ጎልቶ ሊወጣ ይችላልበት ሁኔታ አልተፈጠረም ስለዚህ አጠቃላይ የፖለቲካ ምህዳሩ ገጽታ መገለጫ ነው ብዬ ነው የሚመለከተው የህብረ ብሔሮቹ ብቻ አይደለም የፖለቲካ ምህዳሩ ከተከፈተ ሊከፈት ከቻለ ግን እኔ የብሔሮቹም የህብረ ብሔራዊ ድርጅቶችም ሊፋፉ የሚችሉበት ሊያድጉ የሚችሉበትና በሰላም ሊፎካከሩበት የሚችሉበት ሁኔታ ይፈጠራል ባጭር ጊዜ ውስጥ ረጅም ጊዜ አይጠይቅም ቅንጅትን ታስተውስ እንደሆነ ባጭር ጊዜ ነው አማራጭ ሆኖ ሊወጣ ይችላል ብዙ ጊዜ አላስፈልገው እንትንን ምን ተመለከትከን እንደሆነ አሁን በቀሩ ቀሮ የቀሩን መንቀሳቀስ ተመለከትከን እንደሆነ ባጭር ጊዜ ነው እንደዚሁ መልክ ላይ ያዘ ይችላል እና ዋናው ሁኔታው ድባቡ መመቻቸቱ ነው ዋናው ድባቡ ከተመቻቸ ህብረ ብሔራዊ ድርጅቶችም ብሔር ድርጅቶች ጠንካራ የሆኑ ህብረ ብሔራዊ ድርጅቶችም ጠንካራ የሆኑ ብሔር ድርጅቶችም መፈጠራቸው አይቀርም ተፎካክረው እስቲ በመጨረሻ ማን እንደሚያሸንፍ በተግባር እናያለን የትኛው አማራጭ በህዝብ ዘንድ ተቀባይነት እንዳለው እናያለን ሆኖም ግን ገምት ብትለኝ ምንድነው ሊሆን የሚችለው መካርከኝ ሁለቱም አማራጮች በህዝብ ዘንድ ድጋፍ ይኖራቸዋል ኢትዮጵያ ውስጥ ሁለቱም አመለካከቶች ሁለቱም አደረጃጀቶች ይቀጥላሉ ለዲሞክራሲያዊ ስርዓቱ መንቀፋት አይደለም የብሔር ድርጅቶች መኖራቸው በራሱ ችግር አይደለም ችግሩ ሁለቱም በሰላማዊ መንገድ ሐሳባቸውን ለህዝብ የሚያቀርቡበት ሁኔታ ለመፈጠሩ ብቻ ነው ግን የብሔር ድርጅት ሆኖ ዲሞክራሲያዊ ድርጅት ሊኖር ይችላል ህብረ ብሔራዊ ድርጅትም ሆኖ ዲሞክራሲያዊ ድርጅቶች ሊኖር ይችላል የህብረ ብሔራዊ ድርጅት መሆኑ የግድ ጸረ ዲሞክራሲ አያደርግም የብሔር ድርጅት መሆኑ ደግሞ የግድ ጸረ ዲሞክራሲ አያደርግም ስለዚህ ሁለቱም በዲሞክራሲያዊ ስርዓት ውስጥ አስተዋጽኦ ሊያበረክቱ የሚችሉበት ሁኔታ እንዳለ መገንዘቡ ያስፈልጋል የግድ አንዱ መሆን የለበትም ሁሉም ድርጅቶች ህብረ ብሔራዊ መሆን የለባቸውም ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ለመቀንባት ሁሉም ድርጅቶች ደግሞ የብሔር ድርጅቶች መሆን የለባቸውም ለሁለቱም የሚሆን ቦታ አለ ነው በዲሞክራሲያዊ ስርዓት ውስጥ አለ መፍጠርም እንችላለን ግን የተሰራው መዋቅር ለብሔር ድርጅቶች የተመቸ አይደለም ለምሳሌ አሁን ዲሞክራሲያዊ ስርዓት ቢመሰረት የህብረ ብሔራዊ ድርጅቶች structural disadvantage ቢሉት ወደም መዋቅሩ ስራ እንዳይሰሩ የብሔር ድርጅቶችን ያህል ቀላል እንዳይሆንላቸው አያደርግም አዎ ይሄ የምትለው ነገር ይሄ አርጊመንት አለ ይገባኛል እኔ አይደለም እያልከራከረህ ዋናው ግን ዞሮ ዞሮ ዋናው አንድ ድርጅት እንዲኖር እንዳይኖር አንድ አመለካከት እንዲኖርና እንዳይኖር እንቅፋት የሚፈጥሩ አምባገነናዊ ስርዓት ነው በራሱ የፌደራል ስርዓት እንትን አይደለም የፌደራል ስርዓት መኖርና ለመኖር አይደለም የፌደራል አወቃቀሩ አይደለም ዋናው ጭቆና ነው እንቅፋት የሚሆነው ስለዚህ ጭቆናውን ካስወገድን ጭቆናውን ምናስወግደው ከሆነ ሁለቱም አይነት ድርጅቶች በነጻነት ሊንቀሳቀሱ የሚችሉበት ሁኔታ ይፈጠራል እና መጨረሻ ላይ አንዱ የሚሸነፍበት ሁኔታ የሚፈጠረው ያው በህዝብ ጋር በሚያደርሱት መልእክት ነው በአቅማቸው ነው እንጂ በራሱ የፌደራል አወቃቀሩ በራሱ ለአንዱ አይነት የግድ እንቅፋት ይሆናል አይሆንም ለማለት ትንሽ ገረ ዋናው ጭቆናው ላይ እናተኩር ጭቆናውን እናንሳው ጭቆናውን ተንካለ በኋላ ጭቆናው ከተነሳ በኋላ ሁለቱም ይላሉ ይሄን እንደ ምሳሌ ማንሳል ስለ ኢትዮጵያ በሐሳብ ደረጃ በእንትን ብቻ አይደለም ኮንሴፕቹዋሊ ብቻ አይደለም በሐሳብ ደረጃ አለ እዚህ አሜሪካን ሀገር ውስጥ እዚህ አሜሪካን ሀገር ውስጥ አሁን በነ ሬሌቲቭሊ ሳይሆን ፍጹም ነጻነት አለ ጭቆና የለም
እና ኢትዮጵያ ማህበረሰብ በኢትዮጵያ ማህበረሰብ ውስጥ ያለውን ሁኔታ በመተመለከቱ ጊዜ የህብረ ብሔራዊ ድርጅቶችም አሉ፣ የብሔር ድርጅቶችም አሉ። ሁለቱም ጎን ለጎን ይንቀሳቀሳሉ። የትኛው ነው ጠንካራ ማለት ይችላል? እዚህ ሀገር ውስጥ ያከራክራል ወል ብዙ ይወስደናል እሱ ነገር። ሐሳብ ላቀርብ ወይ ክርክር ላቀርብ ይችላል ግን ያከራክራለው መልረቷ ግን በአጠቃላይ ምንድነው የሚያሳይ? እንደዚህ አይነት ሁኔታ ነጻነት የነጻነት አየር ባለበት ውስጥ ጭቆና ባለበት ሁኔታ ውስጥ ግን ህብረ ብሔራዊ ድርጅቶችም ተጠናክረው መንቀሳቀስ ይችላሉ፣ የብሔር ድርጅቶችም እንደዚሁ ተጠናክረው መንቀሳቀስ ይችላሉ። ዋናው ምህዳሩ ነው። ዋናው የጭቆና ለመኖር ነው። ዋናው ዲሞክራሲ መኖርና ለመኖር ነው። በሀገራችን ውስጥ ግን ላሰምርበት ፈልገው ምንድነው አንዱ አመለካከት ብቻ የሚኖርበት ሁኔታ የለም። የኢትዮጵያ የህብረ ብሔራዊ ድርጅቶች ብቻ ሀገር አትሆን አይደለችም፣ ልትሆን የምትችልበትም ሁኔታ የለም። በተቃራኒውም ደግሞ ኢትዮጵያ የብሔር ድርጅቶች ብቻ ሀገር ልትሆን የምትችልበት ሁኔታ የለም፣ ሊኖርም አይችልም። ሁለቱ ግን ተቻችለው የሚኖሩባት ሀገር መፍጠር እንችላለን። ሁለቱ በሰላም ተቻችለው የሚኖሩበትን የፖለቲካ ምህዳር መፍጠር እንችላለን። እዛ ላይ እናተኩር እና ተቻችለን እንኖር። ተቻችለ መኖር አያቅተንም። ደቡብ አፍሪካ ውስጥ ነጮች እና የነጭ አክራሪዎች እና የጥቁር አክራሪዎች በሰላም መኖር ከቻሉ እኛ እንዴት ነው በሰላም መኖር የሚያቅተን? እንመለሳለን። አብራችሁ ስላላችሁ ደስ ይለናል። እስክንድር ነጋ አብሮን አለ። የትም አትሄዱ። ምንድን ነው ጥያቄ? ብዕር ላንተ ምንድን ነው? በህይወት ውስጥ አስበህበት ተፈላስበህበት ወይ እንደጽፈህበት ተንትነው ታውቅ እንደሆነ ብዕር ለፈረንጆች ነው ብዙ ጊዜ የምላቸው ማይ ፓሽን ኢዝ ራይቲንግ እላቸዋለሁ። ስለዚህ ፓሽን የመገለጫ ነው። የፍቅሬ በፍቅር እንበለው ፓሽን አንተር ዳይነስቲ ይችን ቃል ለመተርጎ ኤኒዌይ የፓሽን የመገለጫ የፓሽን ውስጤ ያለው ከፍተኛ ፍቅር ልበለው መገለጫ ነው ብዕር ነው። ስለዚህ ነፍስ ያለችው የት ነው ብትለኝ እኔ ከማናቸውም በላይ ብዕሪ ላይ ነው። ብዕሪ ላይ ነች። ህሊናስ? ህሊናማ ያው እስር ቤት ከቶኛል። ያን ያህል ቦታ አለው በእኔ ህይወት። ይኸውና አንተ ቅድም እንዳልከው ነው 9 ጊዜ ወደ እስር ቤት አመላልሶኛል። ህሊና ለእኔ በጣም ቦታ አለው። ያለ ህሊና ከምንም ነገር ማምለጥ ትችላለህ፣ ከህሊና ግን ማምለጥ አትችልም። ከህሊና ማምለጥ የሚችል ሰው የለም አይመስለኝም። እኔ እውነት ለመናገር ይሄንን ጥያቄ አይመስለኝም። እንደው በጥልቀት አስበህበት ታውቃለህ ብትለኝ አላውቅም፣ ግን አይመስለኝም። ከህሊና መደበቅ አትችልም። ከህሊናው እንግዲህ አንድ ሰው በተደጋጋሚ ተከታታይ ስህተት ይሰራል፣ ህሊና እንደውም የተወሰነ ጊዜ ያነቃሃል፣ ከዛ በኋላ ዝም ይልሃል የሚሉ ሰዎች አሉ። ማለት የሚጠይቅህን እየሰማህ ካልመለስክ በተወሰነ ጊዜ የማስታወስ ስራውን ያቆማል የሚሉ ህሊና የሌለው ሰው ግን ሊኖር ይችላል? አይመስለኝም። በተፈጥሮ ሁላችንም በተፈጥሮ የሰው ልጅ እንደመሆናችን ሁላችንም ህሊና የሚባለው ነገር ራሱ ህሊና the sense of right and wrong እሱ ላይ ነው። አንዳንድ ሰዎች እንዳልከው ሆም ብለው ስህተት ይሰራሉ፣ ሆም ብለው ከእውነት ጋር ይጋጫሉ። ለምሳሌ ፖለቲካ ለዚህ አንድ ትልቁ እንትን የአንድ ትሉ መገለጫ ነው። ህሊና ብዙውን ጊዜ የማይታማ ሰው የማያምንበትን ነገር የሚያደርግበት ትልቁ አንዱ መድረክ ተደርጎ የሚወሰደው የማያምንበት ብቻ ሳይሆን የሚያምንበት ግን ትክክል እንዳልሆነ የሚያውቀውን ነገር ሲያደርግ እንመለከት ሳያደርግ የሚባልበት ፖለቲካ ነው። ግን ዞሮ ዞሮ ሳያውቀው ነው የሚኮሰኩሰው ነገር የለም የሚኮሰኩሰው ነገር አለ ብዬ እንደሚኮሰኩሰው የሚያሳዩ በዓለም ላይ ሲደረጉ የምንመለከታቸው ነገሮች በእውነት በዓለም ላይ ሰዎች ብዙ ህሊና ያላቸው ሰዎች መኖራቸውን ነው ወይስ ህሊናቸውን ያደነዘዙ ወይም ህሊና የሌላቸው ሰዎች መኖራቸውን ነው የሚነግረን? ይሄ ጥሩ ጥያቄ ነው። አሁን ሂትለር ህሊና አለ ወይ ብለን መጠየቅ ይችላል። ኢዲ አሚን ህሊና አለ ወይ ለመጠየቅ ይችላል። ሙሶሎኒ በኢትዮጵያውያን ላይ ሄዶ የመርዝ ጋዙን ሲጥል እና በዛ ምክንያት ሙሶሎኒ ማለት 1 ሚሊዮን ያህል ኢትዮጵያውያን በወረራ ሲሞቱ ህሊና አለ ወይ ሙሶሎኒ ይጠይቃለሁ። ቤተክርስቲያን ሲያቃጥል ቄሳውስትን ሲገድሉ አቡነ ጴጥሮስን ሲገድሉ እሳቸውን የገደሉ ነገራችን ላይ የገደሉ ሰዎች ራሳቸው ክርስቲያኖች ናቸው። የካቶሊክ መነኮሳት ሰዎች ከሚጨፈጨፉ ሰዎች መሀል የገዛ ሃይማኖታቸውን ተከታዮች ብቻ አውጥተው ከጣሊያን ግፍ ነጻ አድርገው እዛ አዲስ አበባ ውስጥ የተደረገ ነገር ነው ሲያደርጉ እነዚህ ሰዎች ስለ ሃይማኖትና ስለ ሰው ልጅ እኩልነት ስለ
ፍትህ አስፈላጊነት እንዲሰብኩ የሚጠበቅባቸው ሰዎች ናቸው። ግን ከታሳሪዎች መሀል የኛ ወገኔቱ ነው ብለው ያንን ብቻ አስፈትተው ሌላውን ለሞት ጥለው ሲሄዱና ፍትህን ሳይቃወሙ ሲቀሩ ህሊና አላቸው ወይ ብለን አንጠይቅም? ጥሩ ጥያቄ። አዳፍኖታል። እኔ የምለው አዳፍኖታል፣ ሙሉ ለሙሉ አይጠፋም። እኔ የምለው ማንኛቸውም ሰው በሂትለር ውስጥ ቢሆን፣ አሁን ሂትለር እንደ አንድ ጫፍ እንመልከተው፣ የሰይጣንነት መገለጫ የሚቀርበው መገለጫ አንዱ ለእኔ ሂትለር ነው። የሂትለርን ታሪክ ካነበብክና የዚህ ይሄ ሰውዬ እንኳን ሙሉ ለሙሉ ህሊናው ተዳፍኗል ብዬ አላምንም። የተወሰነች ነገር አለች፣ የተወሰነ የምትኮሰኩሰው ነገር አለች። ስለዚህ በጣም ልታጠባው ትችላለህ፣ ግን ሙሉ ለሙሉ ልታጠፋው አትችልም። በማንኛቸውም ሰው በተፈጥሮ ውስጣችን የተፈጠረ ውስጣችን ያለ ህሊና አለ ብዬ አምናለሁ። ያንን ወደፊት የሚገፋው አለ፣ ያንን ደግሞ ወደ ኋላ የሚገፋው አለ። ያ ነው ልዩነቱ ነው ብዬ ነው አምናለሁ። ነጻ ከሆኑ በኋላ እስካሁን ድረስ የማይጸጸቱ ሰዎች አሉ ማለት የህግ ቅጣት ሊያገኛቸው የማይችልባቸው ቦታ ላይ ደርሰው የህይወታቸው ፍጻሜ እንደተቃረበ እያወቁ እንኳን መጽሐፍት ሲጽፉ አሁንም ምንም ስህተት አልሰራሁም የሚሉ ሰዎች አሉ። በነገራችን ላይ ይህንን ላስታውስና እዚህ የአሜሪካን ሀገር ውስጥ ኦክላሆማ ሲቲ ላይ ቪግን ታስታውሰው እንደሆነ ቦምብ አፈንድቶ ወደ ሞቱ በቃ ቶሎ ግደሉኝ፣ ቦምብ አፈንድቶ ብዙ ህጻናትን ነበር የጨረሰው፣ የነጭ አክራሪ ነው። እና በኋላ ሲጠየቅ የሞት ፍርድ ከተፈረደበት በኋላ እንኳን መጸጸት አይደለም ቶሎ ብላችሁ ቶሎ ግደልኝ፣ ቶሎ ወደ ሞት ይወሰዱኝ ሲል ነበረ። ትክክል። ግን እሱ ሙሉ ለሙሉ ሳይጸጸት ይቀራሉ? እኔ ይህንን ነው የምጠይቀው። አለችው፣ ትንሽ ጸጸት አለችው፣ በጣም እንትንች ሙልጭ ሙልጭ። ዋይ ማስረጃ የለኝም፣ ማስረጃ የለኝም። ግን እንዳልኩ ማስረጃ የለኝም፣ ግን በተቃራኒው በኩል ያለው ማስረጃ የለኝም። ምንም አይነት ህሊና ላለመጸጸቱ ማስረጃ አለ፣ ላለመጸጸቱ ማስረጃ አለ። አልተጸጸትኩም። እሱ ምላሱ ነው፣ ውስጡን ነው። እኔ አሁን ኮስችን እያደረግኩኝ ሁላችንም የምንናገረው እና ውስጣችን ሌላ ጉዳይ ነው። እኔ አሁን እንትን ምለው እንደሱ ብሎ ስለተናገረ በውስጡ ለሌላ ሀሳብ የለም፣ በውስጡ ያቺ ጭላንጭል ብርሃን የለችም ማለት አይደለም። ስለሰው ልጅ ስለዚህ በምንናገረውና ውስጣችን ባለው መካከል የተወሰነ ክፍተት አለች። ያችን የተወሰነ ክፍተት ቢሸፍናትም ጭላንጭላለች። ስህተት እንደሰራ ያውቃል። ያችን ማመን ነው። ያቺ ፕራይድ የምንለው ነገር አለ። ፕራይዱ ነች እንዳያደርገው እንጂ ፕራይዱ ነው እንጂ ስህተት እየሰራ መስራቱን እንዳያምን እያደረገ ያለችው እንጂ ያቺ ጭላንጭል በሁላችን ውስጥም አለች ብዬ ነው ማመን። በአጠቃላይ ስለሰው ልጅ ያለህ መልከተው ምንድን ነው? ፖዘቲቭ ነው። ፖዚቲቭ ነው። የሰው ልጅ እኔ ለጥሩ ከመጥፎ ይልቅ ለጥሩ ለመስራት የሚፈልግ መሆን ነው። ባይ ዘ ዌይ ሳይለንት ማጆሪቲ የምንለዋል። ሁል ጊዜ መጥፎ ታሪኮች የሚሰሩት በማጆሪቲ አይደለም፣ በብዙሀኑ አይደለም። ሳይለንት ማጆሪቲ በምንለው አይደለም፣ ዝም ባለው ብዙሀን አይደለም፣ በጥቂቶች ነው። የመጥፎ ስራ ብዙ ደግነትም የሚሰራው እኮ ሁለቱም ጫፍ በጥቂት ሰዎች ነው። ልክ ነው። በሁለቱ ጫፍ ያለ ግን ወደ ጥሩ የሚያዘነብል አሁን ዲስፖዚሽን የምንለው ነገር አለ። ዲስፖዚሽኑ ግን ወደ ጥሩ ነገር የሆነ ወደ መጥፎ ነገር ሳይሆን ወደ ጥሩ ነገር የሆነ የሰው ልጅ በአብዛኛው በአማካኙ እንደዚህ ነው። በነገራችን ላይ ዲሞክራሲ የሚቻለውም ለዚህ ነው። ዲሞክራሲ የሚቻለውም አብዛኛው ሕዝብ መሀል ወደ ጥሩ ነገር ያዘነበለ ስለሆነ ነው። እንግዲህ ይህን ጨዋታ እንዳልኩት ለሁለት መክፈል አለብን። ስለዚህ በሚቀጥለው ሳምንት ስናገኛችሁ ከእስክንድር ነጋ ጋር የቀሩ ጨዋታዎች ስላሉ እነሱ እናደርጋለን። ዛሬ ግን አብራችሁን ስለነበራችሁ ከልብ እናመሰግናለን። ርዕዮትን ስለተከታተላችሁ ደስ ይለናል። በርዕዮት ሚዲያ @gmail.com ላይ ሀሳባችሁን ንገሩን። ቸር ጊዜ። የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።